ነገር ጀርባ የሆነ ነገር ይኖራል። ስለዚህ በትዕግስትና በዝምታ ነው ያንን ነገር መፍታት የሚቻል። ልክ እንደሆነ ማለት ነው። አሁን ካደኔን አፏሽ ማለት ነው። በቃ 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 ፈለቁኝ ፕሊስ። አመሰግናለሁ። ቃላት የለኝም። የእውነት ነው የምልሽ። በጣም አመሰግናለሁ። ድካሜን አይተሽ ቃምሽ ችግር የለውም። ብዙ ነገር ተምሬያለሁ ካልሽ ከእንግዲህ በኋላ በመጥፎ አልጠረጥር፣ ከቻልኩ በጥሩ ልጠረጥር፣ ካልቻልኩ ግን ፈለጉዬ እንዴት ነሻ? ዲዛይነር የኔማ ሀብታም ስትሆን ኮራች እንዳትይኝ ብዬ ነው ዛሬ ልዘይርሽ የመጣሁት። አይ እሱስ እየቀለድኩኝ። ማሻላ ፈለጉዬ እንኳን ደህና መጣሽ። ዚያራሽ ናፍቆኝ ነበር። ግዴታዬ ነው። በዛውም ደግሞ ያው እንግዲህ የቆሸሸ ልብሶችም ካሉ እነሱንም እጥብጥብ አድርጌልሽ ሄዳለሁ ብዬ ነው። ፈለጉዬ ዚያራሽን ልታቋርጭብኝ አልፈልግም። ያው ታውቂያለሽ አጀር እንዳለው ትርፍ ጊዜ ባገኘሽ ቁጥር ኤኒ ታይም እየመጣሽ ብትዘይሪ ደስ ይለኛል። ለስራው ከሆነ ግን ነው አብሽሪ። በፍጹም ያማ ቃላችን ነው። ቃል ገብቻለሁ። እኔ እስከ ዘላለም ድረስ እንደው ህይወቴ እስካለ ድረስ ያንቺን ልብስማ በነፃ ለማጠብ ቃል ገብቻለሁ። ያው ታውቂያለሽ እኔ በፊትም አንቺን ለማገዝ ፈልጌ ነው እንጂ በማሽን ስለሆነ ማጥበው ከባድ አይደለም። ያው ቤተሰብም ስለሌለ ይሄን አታስቢ። ይሄማ አሃድ የገባውት ነገር ነው። በፍጹም አይሆንም እንዴ። ቃሌናት ቃሌናት። አይ በፍጹም እንዴ። በቃ እስካሁን እኮ በጣም ነው ያገሽኝ ፈለጉዬ። እንደም ለስከዛሬው አዳይ ስጥልኝ። እንደው ያ ሁሉ አመት እንደው ለኔ ብለሽ ነበር እንደው ስታሳጥብኝ ነበር። ይሄ ምንም የሚካበድ ነገር አላደረኩም። ይሄ ምንም እኮ ማለት አይደለም እንዴ። እረፍት እኮ ነው የሰጠሽ። በየቀኑ በፀሐዩ በብርዱ ስንከራተት በየሰው ቤት የስንቱን ጸባይ ችዬ ለዛች ለማትረባብር ብያ ሆኖ እኮ እቤት ላይ ድልቅቅ ብዬ ሰፊ ቤት ተከራይቼ ፏ ብዬ ድኖ ያደረግሽኝ እኮ አንቺ እኮ ነሽ። አይ በፍጹም እውነት እኔ እንደዛ አይገባኝም። ምንም ያን ያህል እኮ ከባድ ግዴታዬን የተወጣሁት እንጂ ከራሴ ያደረኩት ነገር የለም ያን ያህል። ቢሆንም አንቺ ባትኖሪ ኖሮ ማን ያደረግልኝ ነበረ? እንደ ራስሽ ሆነሽ ከራስሽም ጨምረሽ ባታደረግልኝ ኖሮ አሁን የእናት ልጅስ እንደዚህ ያደረጋል ብለሽ ነው? ሰው ተጨካክኖ እየየሽ አይደለ? እንደው ደጉ ዘመን ማድሮ ቀረ እንጂ በእናቶቻችን ዘመን እኔ አይደለሁም ፈለጉዬ፣ አላህ ነው ያደረገልሽ። እሱ ነው ማመስገን የሚገባሽ። አዎ እሱማ ልክ ነው፣ አላህ ነው ያደረገልኝ። ግን ቢሆንም ሰላም አንቺ ባትኖሪ ኖሮ እንደው አሁን እንደው የእናት ልጅ ሲያደርገው ነበር አሁን ይሄንን ነገር? ሰው ለሰው ተጨካክኖ ዝምድና ቀርቶ ሰው ዘመዴ የት ወደቀ፣ እህቴ የት ወደቀ፣ ቤተሰብ የት ወደቀ፣ ጎረቤቴ የለ እንደ ድሮ ሁሉም ነፍሴ ነፍሴ ሆኗል። አንቺ እኮ የስንት ቤት ባዳይ ነሽ እንደዚህ ያደረግሽልኝ። ምን እንዳንቺ አይነት ሰው ኖሮ ነው እንጂ እኔ ፀሐይ እየበላኝ ይኸው እጅ አሁን ምን እንደሚመስል እስኪ ሰውነቴም ተመለሰ እኮ። ከቤት ለቁጭ ብዬ እኮ ነው ወረፋውንስ ብትይ አሰድፌ እኮ ነው። በቃ አይ ይሄ አይሆንም ለነገ ነገ በቃ በቀጠሮ እኮ ነው የምሰራው። የሰፈሩ ሰው ሁሉ በወረፋ ነው የመረቀልኝ። ይገርምሻል። ማሻላ አንቺ እኮ ይዋነሽ ሰው ይወድሻል። እንደዚህ ታፔ ለለጠፍኩኝ ፈለቁ ላውንድሪ ብዬ ለጠፍኩት። ከዛ በቃ በሰልፍ ነው ብታይ ኳኳ ፈለቁ እንዴስ ይሄን እንጠብል ፈለቁ ታይለ ብለሽ እረፍት የለም። እንደው ይገርምሻል ዘይነብዬ ማሻአላ ያው የባንክ ቡክ ማወጣው እሰይ ሴቪንግም ጀመርኩት። እንዴት ደስ ይላል። ኢንሻአላህ እንደው አንቺ እንደተመኘሽልኝ በሚቀጥለው አመትማ እንደው ዘካ ሳላወጣ የሚቀር አይመስለኝም። እንደው ኢንሻአላህ አይዘነብኝ እንዳንቺም አንዳፍሽ ቢያረግልኝ ኢንሻአላህ ይሆናል። እንዴ ከዛ በፊት መረታው ጫለሽ ኢንሻአላህ መስጠት እንደሚያስደስት የተማርኩት ባንቺ ነው። ኢንሻአላህ እና እኔም ካንቺ ተምሬ ያቅሜን ማድረግ አለብኝ። አሁን ረመዳን መጪ ነው። እንዶ ዘካ እንኳን ባልችል አው ዘካ እንኳን ገና ነኝ። እንዶ ሰደቃም እየሰጠሁ ምን ይያክ መለማመድ አለብኝ ኃይረ ስራ። ኢንሻአላህ እኔስ ተደርጎልኝ አይደለ እንደዚህ ተቀየርኩት። ሌሎች ምስኪኖችንም ደግሞ እኔ ኮርሞኝ ታጠፊ ያደረጋለሁ በስንፍናዬም አንዳንድ ጊዜ እና እንደው የታ አባቱ ብዬ ነው ጠዋት መነሳት አልወድም ነበር። እንደው ተኝቼ ስልኬን እንትን አድርጌ ተኛለሁ። በቃ ስንት ቀን መሰለሽ በረሃብ መቆራመድ የረሃብን ነገር ስለማውቀው ከኔ በላይ
የሚያውቀው ስለሌለ ለችግረኞችማ አዝናለሁ። ኢንሻአላህ ኢንሻአላህ ታረጋለሽ። ኢንሻአላህ አዎ ኢንሻአላህ። አላህ ረሂም ነው አዛኝ ነው። አዛኝ ነው ይተይስኪ። ምን ነው ስራውም እንዳልኩሽ ቤትም የቀየርኩት እዛው ሰፈር ነበርና እሺ ስለሚያውቁ መቼም ታውቂያለሽ የሰው መውደድ አለኝ። ሁሉም ሰው ጋር ያልገባውበት ቤት የለም። በዚህ በልብስ አጠባ ፈለቁ ላውንደር ቤት ከፈተ ሲባል ሁሉም እየመጣ ነው ጋር ደራበኝ። በየቤቱ መዞር የቀረና እነሱ ወደኔ መዞር ጀመሩ። እየመጡ በከዋታ እስደውት እስከ ሌሊቱ 6 ሰዓት ቁጭ ብዬ ኮንሽ። ድሮ እኮ አንድ ስራ ከሰራ አይደል ታባት ቁርስ መሳይ ካገኘው ለጥ ነበር ምሉ። አሁንማ ብሩ መሳይ አረ የምመተኛት ሳደብ ለማመሾ በቃ ቁጭ ብዬ ጎበዝ ማዳ ነው ብታይ ለሶላት እንኳን ጊዜ ብታይ እንደው ያጠረኝ ነው እንዴ? ምን ይያልሽ ነው ፈለቁ? በባለፈው ተነጋግረን ሶላትሽንማ በምንም አይነት ሁኔታ ማሳለፍ የለብሽ። ያቺ መሸራረትማ የለችም። በሃይት ሰበብ ሁለት ሶስት ቀን በውሃ ሰበብ የለም። አሁን ውሃ ያለበት ቤት ነው የገባሁትም ያው ሎንደሪ ማደለም ሰራው ውሃም እንደልብ ነው። ያው ትንሽ ሰዓት አየር እንትን እያለችብኝ እንደው አንድ ልብስ አስገብቼ እንትን እስካወጣ እቺን እስካለቀልቅ እያልኩ ትንሽ እንደው እሷ ላይ ነው እንጂ ዱአር ግልኝ እስኪ እንደው መቼስ እንደው ባንዴ ነገር አይደል ሁሉ ሶላትማ ግድ ነው። አዎ አላ ግድ ነው ግድ ነው። እና እንዳልኩሽ ስራው ኸይሩ ነው ለነበር ግን ምን አባለ ሐሲብ ባለበት ማን ሰርቶ ያድራል ብለሽ ነው? ምን ነው ምን ማለት እንዴት? አንድ ጎረቤት አለች እንደው ሐሲድ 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 የሰው ሐሲድ ተን ከሷ እንደው እንደው መቼ እንደሚያለቀቀኝ አላውቅም። ጠባብ ቤት ነው ብዬ ከዛ ወጣው ስለ ደሞ እንደው ማሁን ቦታ ዘውልበል ከሷ አልጠቀም። ምን ተፈጠረ ፈለኩኝ? ሐሲድ እንደው ሐሲድ ቆሞ ሄደ ቢባል ማናት ብትይ ያቺ ጎረቤት የተሻለ ነገር ነው አገኘ ከተባለ አይኑ አደመልበስ እንደው እስኪ ሰው ሳያጣ ሳይጎለው በሰው ማግኘት ለምን እንደም ይከፋው? አዶ ይገርማል ዘይነብ እንደው ይገርምሻል እኮ እንደው ሞልቶ ተርፏታል እንኳን ለሷ እንደው ሺ ሰው እኮ የሚያበላ ሀብት እኮ ነው የተሸከመችው። ግን የተሻለሽ ነገር እንደው አንድ የሰፈሩ ሰው የተሻለ ነገር ካገኘ አይኑ አደመልበስ ባንቺ ምን አይነት በሽታ ነው ይሄማ? ምን ታረጋለሽ? የቀልብ በሽታ እኮ ነው። ሂስት ማለት የቀልብ በሽታ እኮ ነው። ታክሙ መዳን የማይቻል እውነትሽ ነው። የቀልብ በሽታ ቢሆን ነው እንጂ እንደው በህክምና ሌላ በሽታማ በህክምና ይድናል። እውነትሽ ነው ዘይነብዬ። እንዴ እንደው ምን አይነት በሽታ ቢሆን ነው? እንግዲህ ዱዓ ከማረግ ውጭ ምን ማድረግ ይቻላል ብለሽ ነው? ይኸውልሽ ምን ሆነ መሰለሽ፣ ስራውን እንደከፈትኩት የሰፈሩ ሰው በቁሉ ደስታው በቃ ለነግርሽ አልችልም። ብዙ ማራኩ ነው ሰፈሬ ስለሆነ የሚያቁ ይዘው ስለሆነ ብርቃት እንደምንም ቲፖ ምኑ ለነግርሽ አልችልም። በቃ ያፈሰሰ ሰው እንዲህ ሲወጣ ሲገባ ስታይ በቃ ነው አይደል ለበሰ እንዴ ሰው እንደዚህ እንደው ሀብታም ሆኖ እንደው እንደዚህ ያስገ ይርምሻል። አላህ ሱብሃነ ወተዓላ ምንም ሳያጎልባቸው ሁሉን ነገር ሰጥቷቸው ከሰው የተሻለ እየኖሩ ከሰው የተሻለ ብዙ ሪስኮች ኖሯቸው ከሌል በሌላቸው ሰው ላይ ይቀናሉ። እኔ ምኮ ግራንት ብትከለኝ እሱ እኮ ነው። መኪና አራት አምስት አላት የተንጣለለ ግቢ ነው ያላት። ጂፕላስ ቱ ነው ጂፕላስ ፎር የሚሉት ቤት ነው ያላት። አልጎድላት ለምን በደህና እንደምትቀና ይገባኝ። ምን እንደው በቃ ሰው አይደለም እንደኔ ለወንደሪ ቤት ከፍቶ አንድ ሻርፕ እንኳን እንደው መቼስ እናንተና ለያቆይልን እንጂ በምሰጡን ሻርፕ እንኳን ስለዚህ ቅናቷ ያላ አዑዙ ቢላ። እኔማ እንደው ግርም ምንምልኛ እንደ ሳስባት በቃ ይሄ በሽታ ነው እንግዲህ እያላቸው የሌላቸው ሰዎች እንኳን ትንሽ ነገር ሲያገኙ ደስታ ያላቸው እኔ ስሚ አጅበኝ እሱ አይደል ሳይሄዱ አላህ ረዝቋቸው ሞልቷቸው እሱን እንደው አልሐምዱሊላህ እያሉ እየተኙ እየሰከሩ እየጦሙ ለምስኪን እንዳንቺ እየረዱ ቢኖሩ ምን አለበት? ለሀገራቸው ቢሰሩበት። ስንት ያጣለ ስንት ረሃብ የበላው አለ ስንት ሜዳ ላይ ወደቀ አለ። እነሱ እንኳን ተመስገን ብሎ ይተኙ አለ። እንዴ ምን ብላ ነው እንደው አይኔ እናሷ እንደዚህ ሆነው? እኔ እኮ ግራ ግብት እኮ ነው የሚለኝ እንደው ዘይነብዬ። ይሄ በጣም ከባድ በሽታ ነው። አረ የእሷ የተለየ ነው በእውነት። እኔ እንደው እንደሷ አላየሁም። ሂስ በቆሙ ሲሄድ በሷ ላይ ያየሁት ለዚህ ለሚቀረው አለ
لمن هندزين انت مش انا من جوا اني من اللي جواني عشان سويت منهم لا يقدوا لا يتقموا عند سو سيادني لا لا يقدا عند سو سيادني لا نتقم لمن اندمنا حسد راسه اللي جواني عشان እንደሆነ እንደው እድሜ ነው እንጂ የሌለው ብር አይደለም እኮ አይደለም የሰው ልጅ እኮ እድሜ ነው የጠፋው ጊዜ የጠፋው በቃ ይሄ እኮ ይቀበበሽታ ነው የድገታችን ከስር ልጆቻችንን ስናሳድግ እንደዚህ የራሱ ባልሆነ ነገር ላይ የራሱ ያልሆነ ነገር እንዳይወድ እንዳይፈልግ ይያረግን ትርት ይያረግን ብናሳድጋቸው እኮ ምናልባት ይሄ ነገር አድጎ ትልቅ መሆን አይቀጥልም እና ኢንሻአላህ ልጆቻችንን ስናሳድግ ከመጀመሪያው የሰውሽ ነገር የሰው ነው በራሃቸው እንዲብቃቁ እንዲደሰቱ ያላቸው ነገር እንዲወዱ ያረግን በእናሳደግኩ እንደዚህ አይነት በሽታ ውስጥ አይወቁም ነበር። እኛ አንድ ማሽነች ያለች ትንሽ ዱ ገባ ወጣ ስታይ እንደው ታዩ በዛ በፈቋ ላይ ሆነ እንድያየች በቃ እኔ ማን ነገር እንዳታረግብኝ ይፈራሁኝ ነው። አፈለኩ እኔ ተጠራጥራለሁ እንደውም ይሄ ሁለቀን ገበያ ይጠፍቷል። አልሐምዱሊላህ ለመስገን በጣም ደሉ ከንታይ መጣ